ማራቶን ሞተር ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ለኢፌዴሪ መከላከያ ሰራዊት የአንድ ሚሊዮን ብር ድጋፍ አደረገ። ድርጅቱ ድጋፉን ያደረገው የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ማዕከልን ባስመረቀበት ስነ ስርዓት ላይ ሲሆን፣ በኢፌዴሪ መከላከያ ሚኒስቴር በኩል ደግሞ ድጋፉን አስረክቧል። በመርሃ ግብሩ ማራቶን ሞተር ስለሚያመርታቸው የኤሌክትሪክ ተሽከርካሪዎች በኢትዮጵያ የመጀመሪያውን የቻርጅ ማዕከል ከማስመረቅ በተጨማሪ አዳዲስ ሞዴል ተሽከርካሪዎችን አስተዋውቋል። በዓመት 10,000 የኤሌክትሪክ ተሽከርካሪዎችን የማምረት አቅም አለኝ ያለው ማራቶን ሞተርስ አሁን ላይ 2,000 ተሽከርካሪዎችን በዓመት እያመረተ መሆኑም ተገልጿል። ወደ ሀገር ቤት እየገቡ ያሉ ዲያስፖራዎች ከታህሳስ 25 ጀምሮ በአማራ ክልል ጉብኝት እንደሚያደርጉ የክልሉ ቱሪዝም ቢሮ አስታውቋል። ቢሮው በሰጠው መግለጫ በክልሉ በጦርነቱ ሳቢያ በተለያዩ ቦታዎችና ከተሞች የደረሰውን ጉዳት እንደሚጎበኙ የገለጸ ሲሆን፣ በጉብኝቱ በአሸባሪነት የተፈረጀው ቡድን ድል የተደረገባቸው ምሽጎች እንዲካተቱ ይደረጋል ተብሏል። ከጥር 1 ጀምሮ ደግሞ በባህር ዳር የንግድና ኢንቨስትመንት ሲምፖዚየሞችን ጨምሮ የከተሞችና ተጎጂ ወገኖችን መልሶ የማቋቋም ምክክር ይካሄዳል ነው የተባለው። በሚጎበኙ ከተሞች የከተማ ውበት፣ የጸጥታና ምቹ መስተንግዶ አገልግሎቶች እንዲሟሉ መሰራቱን የገለጸው ቢሮ በተለይም የመብራት የቴሌኮምና የውሃ አቅርቦቶች ላይ ስለመሰራቱ የአማራ ኮሚኒኬሽን ቢሮ ዘግቧል። በአበባ አትክልትና ፍራፍሬ ዘርፍ የተሰማሩ አምራቾች የመሬት አቅርቦት ችግር እየገጠማቸው መሆኑን የኢትዮጵያ ሆርቲካልቸር አምራች ላኪዎች ማህበር አስታወቀ። ማህበሩ በሆርቲካልቸር ዘርፍ የተሰማሩ አዳዲስ አምራቾችን ጨምሮ የማስፋፊያ ስራን መስራት የፈለጉ የሀገር ውስጥና የውጭ ባለሀብቶች መሬት ለስራው በሚያስፈልጋቸው ደረጃ እያገኙ አለመሆኑን ነው ያስታወቀው። በክልሎች ካለው የመሬት አቅርቦት እጥረት ባለፈ መሬት ለማግኘት ያለው አሰራር የተንዛዛ በመሆኑ አምራቾች እየተፈተኑ ነው ያለው ማህበሩ፣ መንግስት ችግሩን ለመፍታት ትኩረት ሰጥቶ መስራት እንዳለበት አመልክቷል። ከዚህም በተጨማሪ የዘር የማዳበሪያና የኬሚካል እጥረት መኖሩ የተጠቀሰ ሲሆን፣ ግብአቱ ከውጭ የሚመጣ መሆኑን ተከትሎ በውጭ ምንዛሬ እጥረት ሳቢያ ለምርት የሚያስፈልገው ዘር ማዳበሪያና ኬሚካል በተፈለገው ልክ እየተገኘ አለመሆኑን በመግለጽ ለዚህና ለመሰር ችግር መንግስት መፍትሄ እንዲያበጅ ተጠይቋል። ዘገባው የታምራዊት ወልዱ ነው።